ከእስራኤል ጋር በተደረገው ጦርነት የንጹሃኑ ፍልስጤማውያን ህይወታቸውን ማጣታቸው አስፈላጊ በሆነ ሰዓት የተከፈለ መስዋዕትነት ነው አሉ የፍልስጤማውያኑ ተዋጊ አንጃ ሐማሱ መሪ ያህያ ሲንዋር። የሊባኖሱ ተዋጊ አንጃ ሂዝቦላ በበኩሉ ከ80 በላይ ሮኬቶችን ወደ ሰሜናዊ እስራኤል ግዛት ማስወንጨፉ ሲገለጥ አንድ ከፍተኛ አዛዡ በእስራኤል ጥቃት መገደላቸው ተነግሯል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። The Wall Street Journal በዛሬ ሰበር መረጃው የዚያን የጥቅም 7/2023 ቅዳሜ ማለዳውን የሐማስ እስራኤል ጥቃት ከማቀናበር እስከ መምራት ዋናውን ሁሉንም ስራ ሰርተዋል የሚባሉት ሰው ያህያ ሲንዋር ተናገሩ ሲል እንደገለጠው ሐማስ ከእስራኤል ጋር በገባበት ከባድ ጦርነት የህይወት የደምና የአካል መስዋዕትነት የከፈሉት ፍልስጤማውያን ሁሉ በእርሳቸው ስሜትና ስሌት በአስፈላጊም ጊዜ ተፈጸመ ነው። ጉዳዩ በሞኝ እጅ የዘንዶ ጉድጓድ ይለካልን መሆኑ ነው። ከ37,000 በላይ ፍልስጤማውያን ህይወታቸውን በሰውበት የጋዛ ሰርጥ ጦርነት አንድ ጊዜ እንኳን በጥይት ተስተው አያውቁም በሚል እድሜህን ያሳጥረው የሚል እርግማንና ውግዘት የሚወርድባቸው የሐማስ ከፍተኛ መሪዎች በተለይም የሐማሱ ዋና መሪ ያህያ ሲንዋር፣ የሐማሱ የፖለቲካ ቢሮ ኃላፊው ዶክተር ኢስማኤል ሃኒያ፣ የሐማሱ ክንፍ የአልቋሳም ብሪጌድ መሪው መሐመድ ደይፍ እና የሐማሱ ቃል አቀባይ አቡ ኡበይዳ ከእስራኤል ጥቃት ተርፈው አሁንም የሐማስን ዝርዝራዥ ኃይሎች እየመሩ የንጹሐኑ ፍልስጤማውያን እልቂት እንዳያባራ በጽናት የቆሙ ናቸው ይሏቸዋል። የሐማሱ መሪ ያህያ ሲንዋር ትናንት ኳታር ውስጥ ተሰውረው ለሚገኙት የሐማስ የፖለቲካ ቢሮ ኃላፊው ዶክተር ኢስማኤል ሃኒያ በላኩት ደብዳቤ ነው ታውዘንድስ ኦፍ ሲቪሊየንስ ካዛልቲስ አር ነሰሰሪ ሳክሪፋይስ ነው ያሉት ቃል በቃል ያህያ ሲንዋር። ይሄ ግን የሲንዋር የግል አመለካከትና አቋማቸው ጭምር መሆኑን አልሸሸጉም። ዛሬ በኳታር ዶሃ ቅንጡ ህይወት ይኖራሉ የሚባልላቸው የሐማሱ ፖለቲካ ቢሮ ኃላፊው ዶክተር ኢስማኤል ሃኒያ በቅርቡ በእስራኤል የአየር ጥቃት 4 ልጆቻቸውንና 3 የልጅ ልጆቻቸው እንደተገደሉባቸው አይዘነጋም። የሐማስ መሪዎች በጦር ስልታቸው በዋና ዋና መሳሪያነት የተጠቀሙት ከተባለ አንደኛው የምድርን ከርስ ለዘመናት ቦርቡረውና በቅርጣን ለስነው እንደ ፍልፈል በዚያ መመሸጋቸውና ከዚያ እየወጡ ከባድ ጥቃት ፈጽመው ተመልሰው መሰወራቸው ሲሆን፣ ሁለተኛው ደግሞ ንጹሐኑን ፍልስጤማውያን በሰብአዊ ጋሻነት መጠቀም፣ ሦስተኛው ታላላቅ የመሠረተ ልማቶችና ህዝባዊ መገልገያዎችን እንደ አብነትም ትምህርት ቤቶችን፣ ሆስፒታሎችን፣ መስጊዶችንና አብያተ ክርስቲያናትን እንደ እርዳታ ተቋማት ያሉትንም በመመሸጊያነት መጠቀማቸው ይጠቀሳል። እንደ ሲንዋር የግል አቋም ታዲያ የንጹሐኑ ፍልስጤማውያን እልቂት እስራኤልን በተገቢው ለመቅጣት አመቺ ስለመሆኑም ያሳያል። እኒያ ከጋዛ ሰርጥ አልወጡም፣ ዛሬም ከእስራኤል ጋር የሚደረገውን የሐማስ ጦርነት ይመራሉ የሚባሉት ያህያ ሲንዋር የተወለዱት እንደ አውሮፓውያኑ አቆጣጠር በ1962 በጋዛ ሰርጥ በምትገኘው ካንዮኒስ ነው። ያህያ ሲንዋር እንደ አውሮፓውያኑ አቆጣጠር በ1980ዎቹ በእስራኤል መላው ክፍል በተፈጸመው የሽብር ጥቃቶች በሙሉ መሳተፋቸውና መምራታቸው ይገለጣል። እስራኤል ያህያ ሲንዋርን እንደ አውሮፓውያኑ አቆጣጠር በ1988 ማሰሯና ከዚያም በላይ ሰውየውን 4 ጊዜ የዕድሜ ይፍታ ፍርድ ፈርዳባቸው እንደነበር አይዘነጋም። የኋላ ኋላ ላይ ግን እስራኤል ሲንዋርን እንደ አውሮፓኑ አቆጣጠር በ2011 ከፍልስጤማኑ ጋር በተደረገ የእስረኛ ልውውጥ ስምምነት መሰረት መልቀቋን፣ በተለይም በፍልስጤማኑ እስር ቤት የነበረውን የእስራኤል ወታደር ጊላት ሻሊትን ለማስለቀቅ ሲንዋርን ጨምሮ ከ1000 በላይ ፍልስጤማን የተለቀቁበት ጊዜ ይታወሳል። ሲንዋር በእነዚያ የእስራኤል እስር ቤቶች ቆይታቸውም የዕብራይስጥ ቋንቋን ጥንቅቅ አድርገው መስማትን መናገርም ችለውበታል። እስር ቤት ያስተምሯል ይሏል አባው። አሜሪካን ብትሆን ያህያ ሲንዋርን በአውሮፓን 2015 ዓለም አቀፍ አሸባሪ ስትል ማዕቀብ እንደጣለችባቸው ይታወሳል። ሰውየው በአውሮፓን 2018 በሰጡት ማብራሪያ ከእስራኤል ጋር የሚዋሰኑበትን ድንበር እንረከባለን፣ የእስራኤላውያኑን ልብ ከአካላታቸው ውስጥ አውጥተን በድናቸውን እንጥለዋለን ማለታቸውም አይዘነጋም። በእስራኤልና በሐማስ መካከል ያለው ጦርነት የተኩስ አቁም ተደርሶ ታጋቾቹና እስረኞቹ ይለቀቁ ዘንድ ከአሜሪካ የቀረበውን ሐሳብ በሁለቱም ወገኖች የተመሰቃቀለ ስሜት መፍጠሩ ይነገራል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በመካከለኛው ምስራቅ ቀጠና ሀገራት በዚሁ የአሜሪካ የተኩስ አቁም እቅድ አፈጻጸም ዙሪያ ለመምከር ሰሞኑን ወደዚያው መጓዛቸው ይታወቃል። በተመሳሳይም የኳታሩ ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ሼክ መሐመድ ቢን አብዱራህማን ቢን ጃሲም አልታኒ በዶሃ ከፍልስጤማውያኑ የፖለቲካ ቢሮ ኃላፊው ኢስማኤል
ብሪታንያና በፍልስጤማዊ እስላማዊ ጂሃድ ንቅናቄ ዋናው ሰው ዚያድ አልናካለህ ጋር ተገናኝተው መምከራቸው ተገልጧል። የሁለት ወገኖቹ ይይት በዋናነት ትኩረቱ በሰሞኑ የእስራኤልና ሐማስ የተኩስ አቁምና የታጋቾች መለቀቅ ዙሪያ መሆኑን የፔኒንሱላ ዘገባ ያስረዳል። እስራኤል አሁን ከሐማስ ጋር ወደ ተስፋ ሰጪ የተኩስ አቁም ስምምነት የመድረሳቸው ነገር ቢነገርም ግን ከሁለቱም ወገን የታሰሩትና የታገቱት አካላት ከተለቀቁ በኋላ ጦርነቱ በቋሚነት ይቀጥላል ወይስ በዘላቂነት ተኩስ ይቆማል? ይሄ ጥያቄ የሚነሳው ደግሞ እስራኤል ገና በሐማስ ላይ የበቀል አጸፋ በትሯን ለማሳረፍ ስትሰናዳ ሐማስን ከጋዛ ሰርጥ ጨርሶ እስኪጠፋ ጦርነቱ ይቀጥላል ስትል መላ ተገዝታለችና ነው። ይህ ወታደራዊ ጠበብቶቹ እና የነገር ሰንጣቂዎቹና የፖለቲካው ዘርፍ ተንታኞች አሁኑን የሁለቱን ወገኖች የተኩስ አቁም አዝማሚያ የሐማሱን መሪ ያህያ ሲንዋርን ሕይወት ለመታደግ የተሰላ ቀመር ነው ሲሉ እየመነዘሩና እየተሳለቁበት ነው። ገሚሶቹ የምዕራቡ ዓለም መንግስታት የአጎራባች ሀገራትን መንግስታት አሻግረው ያሳያሉ። ያውም ለሐማስ መጠለያና ከዚያም አልፎ የገንዘብ ወይም የስንቅና ትጥቅ ወዲያም የስልጠናና የስምሪት አገልግሎትና እገዛ የሚያደርጉትን እንደ አብነትም ብዙዎቹ ይነካካሉ ይነሳሉ። ኳታር፣ ግብፅ፣ ኢራንና ቱርክን መሰሎቹ ሀገራት በከፍተኛ ደረጃ ከሐማስ ጋር ግንኙነት እንዳላቸውና ድጋፍ የሚያደርጉ ስለመሆኑ ይነገራል። በዚያ ላይ ደግሞ አሁን እስራኤል በዚያ የጋዛ ሰርጥና የራፋ አካባቢው በገባችበት ሰፊና ጥልቅ ጦርነት የሐማስን የጦር መሳሪያ ማከማቻና ምሽግ ብቻም ሳይሆን የጦር መሳሪያ ማምረቻ ፋብሪካዎችን ማግኘቷ፣ ከዚያም አልፎ እስራኤል ቀድሞ እንደምትለው ሐማስ በተወሳሰበ መንገድ ከራፋ በግብፅ ይዞታ የዚያች የ14 ኪሎ ሜትር የፊላደልፊ ኮሪደር ወደ ግብፅ ከተሞች የሚያደርሱ የምድር ለምድር ጥልቅና ምቹ ወዲህም ረዣዥም መተላለፊያዎች ለስንቅና ትጥቅ ማመላለሻ እንደነበሩ አይዘነጋም። ትናንት በወጣው መረጃ የተሰማው ዜና ግን ፍጹም የተለየ ሆኗል። ያውም ሐማስ የጋዛ ሰርጥን ምድር ከርስ ቦርቡሮ በሰፊውና ተሽከርካሪዎችን እንዲያስተላልፉ አድርጎ የገነባቸው በእነርሱ አጠራርም ታናሎችን ከሰሜናዊ ጋዛ ሰርጥ ወደ ራሷ የእስራኤል ከተሞች የሚያመሩትን እስራኤል ማግኘቷን የተሰማው። ይህንን ሁሉ ምስጥርጥርና ውስብስብ የሐማስን ምስጥር የደረሰችበት እስራኤል የሐማስን እንብርት ዋናውን እትብቱን ለማግኘት የቀራት ነገር ከተባለ የሐማሶቹን ጎምቱ መሪዎች ፊት ለፊት ማግኘትና ሌላው ደግሞ ሙሉና ቀሪዎቹን የሐማስ ባታሊዮን ጦር ማጥፋቷን ማረጋገጧን፣ እንዲሁም እስራኤል ሙሉ በሙሉ በጋዛ ሰርጥ የገጽና የከርስ መተላለፊያዎችን ባሻት መጠንና አይነት ስትንቀሳቀስባቸው እንደሆነ ይገለጣል። ያንን የተረዱ ናቸው የሚባልላቸው አካላት በጋዛ ሰርጥ ከሚስታቸውና ከልጃቸው ጋር ናቸው የሚል መረጃ የሚነገርባቸው የሐማሱ መሪ ያህያ ሲንዋር ጊዜና የመውጫ የማምለጫ በሩ ጠቦባቸዋል፣ ቀኑም ሌቱም አንድ ሆኖባቸዋል ነው የሚባለው። እንደ አብነት እንኳን የሐማስ የፖለቲካ ቢሮ ኃላፊዎቹ ዋናው ሰው ዶክተር ኢስማኤል ሃኒያን ጨምሮ ከያህያ ሲንዋር ጋር በሐሳብም በአካልም መለያየታቸው ይታወቃል። ሃኒያ በዋናነት ከሲንዋር ጋር ያላቸው ልዩነት የተገለጠው ደግሞ ከባለፈው ህዳር ወር ጀምሮ ነው። ዋናው ምክንያት ከተባለ ደግሞ የሐማስ መሪዎች ያህያ ሲንዋር የዚያን ጥቅምት 7/2023 የእስራኤል ምድር ጥቃት ፈጽሞ አላማከሯቸውም አልሰሙምም ነው የሚባለው። ሲንዋር በዚያ ጥቃት የተማከሩት ከሐማስና ከክንፉ ኃላፊዎች ጋር ሳይሆን ከሌሎች የአረብ ሀገራት ፖለቲከኞች ከኢራን ባለስልጣናት ጋር መሆኑን የፎሬን አፌርስ ዘገባ ያትታል። በአንጻሩ አሁን ሌሎቹ የፍልስጤም ተዋጊ አንጃዎች ተገናኝተው ሲመክሩ ደግሞ ሲንዋር አልሰሙም፣ ቀድሞው ነገር ከቁባም የጣፋቸው የለም ይላሉ ውስጥ አዋቂዎቹ። ሲንዋር ለሐማስ የፖለቲካ ቢሮ ኃላፊዎች በላኩት መልእክት መጨረሻቸው መቃረቡን አሳፋሪ መሆኑንና ዘግናኝ መሆኑን ነግረዋቸዋል። ሲንዋር በመጨረሻ የመልእክታቸው ማሳረጊያም ከእስራኤል ጋር የሚደረገውን ጦርነት ለወራት መቀጠል የሚያስችል ኃይል እንዳለ ገልጠዋል። ያኔ በጥር ወር መጀመሪያ ላይ እስራኤል የሐማሱን ምክትል መሪ ሼክ ሳሌህ አልአራውሪን መግደሏ በተነገረበት ወቅት ሲንዋር ራሳቸውን ለማትረፍ በሸሹበትና በተሰወሩበት ስፍራ ከሌሎቹ ሙሉ በሙሉ ተነጥለው መቅረታቸው ይነገራል። ይኸው በሐማስ መሪዎች ያለመግባባትና ያለመስማማት ተጀምሯል በሚል ለቁጭት የበቃው የሐማስ በእስራኤል ላይ ጦርነት መክፈት ጉዳይ ዛሬ ላይ ሐማስን ከከፋም ሽንፈት አልፎ ለከፋ የህልውና ጥፋት ዳርጎታል ሲሉ የሐማስ ከፍተኛ መሪዎችና ደጋፊዎች፣ መንግስታትም ሳይቀሩ ጸጸት ውስጥ የገቡ መኖራቸውን አጮልቀው መረጃ የሚሰረስሩ አካላት ያሳዩ ይዘዋል። ጉዳዩ ሲያልቅ አምር ይሉትን የኢትዮጵያውያን ብሂልን መሆኑ ነው። እስራኤል ከግራ ከቀኝ ከኋላ ቢሉ ከግንባር ሰቅዘው ከያዟት ታጣቂ ኃይሎች እንደ ሊባኖሱ ሄዝቦላና እንደ የመን ሀውቲዎች አልታጠፍ አልሰበር ያለ የለም። ይህ የመን ሀውቲዎች ከቀይ ባህር እስከ ኤደን ባህረ ሰላጤ ከህንድ ውቅያኖስ እስከ ባብ አልመንደብ ድረስ የመርከቦች ዝውውር ማየት አንፈልግም ሲሉ ከባለስቲክ ሚሳይል እስከ ክሩይዝ ሚሳይልና የሰው አልባ የጦር አውሮፕላኖች
ሰዎች ድረስ እየተጠቀሙ ስንትና ስንት ኪሳራ አድርሰዋል። ከሊባኖስ ምድር ያደፈጠው ሐዝቦላም እስራኤልን የመተንፈሻ ጊዜ እንደከለከላት ይነገራል። ሐዝቦላ በዚያ መሰላ ቋሙና ጥቃቱ ከስምንት ወራት በላይ አስቆጥሯል። ዛሬ በተሰማ ዜና ታዲያ እስራኤል በደቡባዊ ሊባኖስ በፈጸመችው ጥቃት በዚያ ስፍራ መሽጎት እዛስ ሲሰጥ የነበረውን የሐዝቦላን ከፍተኛ አዛዥ መግደሏ ተነግሯል። ሐዝቦላም በበኩሉ ባወጣው መግለጫው ከፍተኛ አዛዡ አቡ ጧሊብ አብዱላህ ከሶስት ጠባቂዎቻቸው ጋር በእስራኤል ጥቃት መገደላቸውን አረጋግጧል። ሐዝቦላ ከፍተኛ አዛዡ መገደላቸውን ተከትሎም ከ90 በላይ ሮኬቶችና ሚሳኤሎችን ወደ እስራኤል ማስወንጨፉን ደግሞ እስራኤል አስታውቃለች። ትንታኔ ዘገባውን ስናዘጋጅ በዋቢነት ዲፌንስ ኦፍ ዴሞክራሲን፣ አልጀዚራን፣ ዋሽንግተን ኤግዛማይነርን፣ ጀሩሳሌም ፖስትን፣ ዩሮሜይዳን ፕሬስን፣ አልቢሲኑስና ዘ ታይምስ ኦፍ እስራኤልን ተጠቅመናል።